አሁን እንግዲህ ከዚህ ቀጥለን የምናየው ምንድነው አንደኛ እንዴት ነው ለምሳሌ አሁን ተመልከቱ ይሄ ሁሉ ኮለመን አለ በጣም ከባድ ነው ለማየት ማኔጅ ለማድረግ ማለት ነው እኔ አሁን you know what ከዚህ ከዩ ጀምሬ እስከዚህ ድረስ ያለው ነገር እንዲታይ አልፈልግም ብለው በሁለት መልኩ ሃይድ ማድረግ ይችላል ራይት ክሊክ ታደርጋላችሁ እዚህ ጋር መጣችሁ ሃይድ የሚላል ይታያችኋል ሃይድ ማለት ሸሽገው ይሄንን ማለት ነው ከዛስ ይሄን ሃይድ ሳደርገው ያያችሁት ሌላው ይታያል ማለት ነው ይታያችኋል እዚህ ጋር ሃይድ የተደረጉት ባሰፋችሁት ቁጥር ሃይድ የተደረጉት አንድ ባንድ እየመጡባችሁ ይመጣሉ ማለት ነው ኦር ደግሞ ከፈለጋችሁ ደግሞ እዛው የምትፈልጉት ቦታ የመጣችሁ አንሃይድ ትሉታላችሁ አንሃይድ ማለት የተሸሸገው ይብራልኝ ማለት ነው ስለዚህ የምትፈልጉትን ትመርጣላችሁ ራይት ክሊክ ታደርጋላችሁ you can hide it or you can unhide ማድረግ የምትችሉበት ደግሞ ሌላ ኦፕሽን አላችሁ ማለት ነው ስለዚህ ሃይድ ማለት መሸሸግ ነው አንሃይድ ማለት ደግሞ እንግዲህ አለ መሸሸግ ማለት ነው ይሄ አንደኛው ኦፕሽን ነው ሌላው እዚህ ጋር የምናየው ምንድነው ለምሳሌ ይሄ ነገር ቅድም እንደነገርኳችሁ እንዲ ስክሮል ሳረግ ይሄ ምን ላይ እንደው ፈርስት ኔም ነው ላስት ኔም ይሄ ብለው አላውቀውም ስለዚህ ይሄንን ነገር እንዳለ ፍሪዝ እንዲያደርግልኝ ከፈለኩኝ ተመልከቱ ይሄ ፍሪዝ እንዲያደርግ ከፈለኩኝ ቪው ላይ ትመጣላችሁ በደንብ ይው ቪው ላይ ትመጣላችሁ እዚህ ጋር ፍሪዝ ፔን ይላል አያችሁ ፍሪዝ የምታደርጉት ምኑን ነው ይላችኋል ቶፕ ሮው ነው ወይስ ፈርስት ኮለምን ነው ይላችኋል ቶፕ ሮውን ፍሪዝ አድርግልኝ ብትሉ ተመልከቱ ክሊክ አረኩት አሁን ምንድነው ያረኩት እዚህ ጋር ቪው ላይ መጣሁ ፍሪዝ ፔን ነው ያልኩት ምን ያደርግልኛል ማለት ነው ፍሪዝ ያደርጋል ተመልከቱ አሁን ስክሮል ሳረጋ ያያችሁት ሄደሩ ከላይ ሳይጠፋ እንዴት እንደቀረ ስለዚህ አይ ካን ራይት ኤኒቲንግ ማለት ነው አያችሁ ስክሮል ሳረጋው ምን ያደርጋል ማለት ነው ኢት ፍሪዝስ ዲስ ዋን አይ እኔ የምፈልገው ኮለመኑን ነው የመጀመሪያው ለምሳሌ አሁን ይሄ ነምበር የሚል ነው ስለዚህ ይሄ ነምበር እኔ ወደዚህ እየጻፍኩ በመጣው ቁጥር ተመልከቱ ወደዚህ እየጻፍኩ በመጣው ቁጥር ይሄ ነምበር ሃይድ ነው ይላችሁ ሃይድ ተደርጓል አሁን ነምበር የሚለው ጠፍቷል እዛ ጋር ስለዚህ ነምበር የሚለው ይታይልኝ ለማለት ከፈለጋችሁ ይችኛው እንድትታየላችሁ ከፈለጋችሁ ምን ማድረግ ትችላላችሁ you can come here and then freeze the first column ትሉታላችሁ ማለት ነው now እስኪ እንየው ታያችኋል አይደል ሌሎቹ እየተሸሸጉ ነምበር የሚለው ግን እየታየ ይመጣል ማለት ነው ስፔሲፋይ አድርጋችሁ ደግሞ የፈለጋችሁትን ፍሪዝ እና ፍሪዝ ማድረግ ትችላላችሁ good the other thing okay ከዚህ ቀጥለን ደግሞ የምናየው ምንድነው ዙም ማድረግ ብፈልጉ አሁን ይሄ ቀጫጫ ነው ስለዚህ ትንሽ እስኪ ልጨምረው ብትሉ ዙም ላይ ትመጣላችሁ ፐርሰንቴጁ በጣም የቀጨጨና እንዲታያችሁ ከፈለጋችሁ እዚህ ጋር መታችሁ 200% ማድረግ ትችላላችሁ ይሄ ኦኬ ስለው ተመልከቱ ትልቅ አደረገው አይ እኔ ማሳነስ ነው የምፈልገው ካላችሁ ደግሞ you can make it 100% and it will be 100% for you guys ማለት ነው ይሄ ማለት የእይታው ጉዳይ እንጂ ፎንቱን አይጨምረውም ፎንቱን አይቀንሰውም ማለት ነው ይሄም አንደኛው በቪው ላይ የምናየው ኦፕሽን ነው ማለት ነው ይሄ አሁን ፔጅ ብሬኩ የት ጋር ፔጁ ብሬክ እንዳደረገ አናውቀው ተመልከቱ አሁን እዚህ ጋር ልምጣ ተመልከቱ ፔጅ ሌአውት ላይ መጣሁ ቅድም እንደነገርኳችሁ ይሄንን መጣሁና ላንድስኬፕ አልኩት ኦኬ በስንት ፐርሰንት አለኝ እዚህ ጋር ልምጣና ተመልከቱ ኦኬ come on እዚህ ጋር መጥቼ ማርጂን የሚለው አለኝ ኦኬ ቅድም ስኬል ስላደረኩት ነው እዚህ ጋር ፕሪንት መጥቼ መታስታውሱ ከሆነ ኦል ኮለመንስ ስላልኩት ነው ኖ ስኬል ልበለው ኖ ስኬል ካላላችሁት ይቺ ነገር አትታያችሁ ፐርሰንቴጇ ማለት ነው ኦኬ ጉድ አሁን ፔጁ የት ጋር ብሬክ ተደረገ የሚለውን ለማየት ከፈለጋችሁ ቪው ላይ ትመጡና ፔጅ ብሬክ ቪው ሚላል ፕሪቪው ተመልከቱ ይሄን ክሊክ ሳደርገው ያሳያችኋል የት ጋር እንደሚከፈል ማለት ነው ከዚህ ጀምሮ እስከ ብሉ ላይ ታያችኋል ብሉ ላይ ነው አይ ቲንክ ይሄንን ባክግራውንድ ከለር ላጥፋው ምክንያቱም ባክግራውንድ ከለሩ ትንሽ አስቀያሚ ነገር ነው የሆነው ቅድም ለሴትና ለወንድ ብዬ ሰራሁት ማለት ነው ሆም ላርገውና እዚህ ጋር ባክግራውንድ ከለሩን አልፈልገውም ልበለው ነው ፊል አልኩት ሄሪጋ አሁን እንደምታዩት ምን ያደርግላችኋል ማለት ነው ያንዳንዱ ፔጁ የት ጋር ተከፍሎ የትኛው ላይ እንደሚያልቅ ይነግራችኋል ማለት ነው ፔጇን ይሄ ነው ይላችኋል ፔጅ 2 ሁለተኛው ነው 3 እያለ ይቀጥላል ፔጅ 10 ደግሞ እንደዚህ ያደርግ ይነግራችኋል ማለት ነው ይሄን እንዴት አየነው እዚህ ጋር መተን በደንብ ይው እቺን ነገር ክሊክ አድርጌ ፔጅ ብሬክ ፕሪቪው ብዬ ስላየሁት ማለት ነው አያችሁት ፔጅ ብሬኩን ፕሪቪው ያሳያችኋል ማለት ነው ይታያችኋል በብሉ ቆርጦ ማለት ነው ሲቆረጥ እንዴ ነው የሚቆረጥባችሁ እያለ የነገራችሁ ነው ማለት ነው ይሄም አንደኛው ኦፕሽን ነው ይሄ አይ እኔ ሙሉ በሙሉ ይታይልኝ ካላችሁ ቅድም እንደነገርኳችሁ አውቶማቲካሊ ሁሉም ይታይልኝ ብላችሁ ሴት ማድረግ ትችላላችሁ ማለት ነው ሌላው እንግዲህ የምናየው ምንድነው እንትን ስፔሊንግ ኤረር አሁን ለምሳሌ ስፔሊንግ ኤረር ካላችሁ ስፔሊንግ ኤረር መታችሁ ማየት ትችላላችሁ የወርክ ቡካችሁን ስታቲስቲክስ ማየት ትችላላችሁ ባለፈው እንደነገርኳችሁ ለምሳሌ ኦኬ you know what ስንት ፎርሙላ ተጠቅሜያለሁ ኤክስተርናል ኮኔክሽን ስንት አለኝ ኤክስተርናል ኮኔክሽን ማለት የምታስታውሱ ከሆነ ቅድም ከስኩዌር ሰርቨር ጋር ኮኔክት አድርጌ ነበር አይደል ያው ኤክስተርናል ኮኔክሽኑን ሁሉ ይነግራችኋል ማለት ነው ይሄ ማለት ነው ይሄንን የሰራነውን በተመለከተ ኤቭሪ ኢንፎርሜሽን የሚነግረን ይሄ ነው ማለት ነው ስንት ሴል ነው የተጠቀምነው ያያችሁት የት ላይ ነው ሺቱ ያለቀው AV 292 ላይ ያልቋል እያለ ይነግረናል ማለት ነው ይታያችኋል AV ላይ ከዛስ 292 ማለት AV ይሄ ነው
292 ማለት እዚህ መጨረሻ ላይ ማለት ነው ለሚ ብሪንግ እዚህ ጋር ይችን ነገር ስክሮል ባረጋት መጨረሻ ላይ ይቺ ያለችባት ቦታ ይቺ ማለት ይሄው 292 ነው ይላቸዋል ማለት ነው እንደዛ አድርጎ ይነግራቸዋል ስለዚህ ይሄንን የምታዩበት ይሄው 292 ማለት ይቺ ነች ኤቢ እና 292 እያለ ይነግራቸዋል ማለት ነው ይሄን የምታዩበት ስታቲስቲክሱን በማየት ነው ማለት ነው እነዚህ ነገሮች አሉ ስማርት ኢንክ አለ መፈረም ኦር ኤኒ ማርክ እዚህ ጋር ማስቀመጥ ብትፈልጉ ማስቀመጥ ትችላላችሁ ኮሜንት መስጠት ብትፈልጉ ኮሜንት ማድረግ ትችላላችሁ ይሄ ደግሞ በጣም ኢምፖርታንት የሆነ ፓርት ነው and I think እዚህ ጋር ልምጣና መጀመሪያ ቪው ላይ እቺን ነገር ላጥፋት ምክንያቱም ፔጅ ብሬኩ አያስፈልገኝም ኖርማል ነው here we go አሁን ለምሳሌ እዚህ ጋር ልምጣና በደንብ ይዩ እዚህ ጋር መጥቶ ሰው እየሰራ ነው ይሄ ሰው ሲሰራ ኤም ብሎታል ኤም ባትለው እንደ ፊሜል ብትለው ለማለት በፈልግ ሪቪው ላይ መጣና ኮሜንት ምትላለች ታያችኋል እዚህ ጋር ኮሜንት ምትል እቺን መጥቼ ፕሊዝ ኦኬ ራይት ኢን ፉል ብዬ ነግረዋለሁ ማለት ነው ስለዚህ ኤፍ እና ኤም ሳይሆን ሜል እና ፊሜል ይልኛል ማለት ነው ስለዚህ እዚች ቀይዋ ላይ መጥቶ ይሄን የሰራው ሰው ሲያስቀምጥ ምን እንደሆነ ኮሜንቱን ያያል ማለት ነው that is also comment ማለት ነው እና ማይክሮሶፍት ኤክሴል it's a really huge የሆነ አፕሊኬሽን ሶፍትዌር ነው ማለት ነው ብዙ ፊቸሮች አሉት ሲሪየስሊ በደንብ ከተጠቀምናቸው አግሬሲቭሊ ልንሄድባቸው ምንችላቸው ማለት ነው ከነዚህ ውስጥ አንደኛው ሪቪው ነው ማለት ነውና እነዚህ ያሉን ማለት ነው ቪውን አይተናል ከዚህ ቀጥለን ሄልፕ እና ወደፊት ምንድነው የምታደርጉት የሚለውን ተነጋግረን that will be the end of our session ማለት